ሰሞኑን አንድ መነጋገሪያ የሆነ ህግ እንደሰማችሁ አምናለሁ ይሄውም የንብረት ማስመለስ አዋጅ ይባላል ይሄ አዋጅ ገና በህዝብ ተወካዮች ምክር ቤት ቀርቦ ያልጸደቀ በመሆኑ ረቂቅ ህግ ነው በዚህ ህግ ላይ እንደሰማችሁት መሰረታዊ የሚባለው ጭብጥ ምንድነው አንድ ንብረት ይዘሃል ያያስከው ንብረት እንዴት እንደመጣ ህግ ያመጣጡን ማስረዳት ካልቻልክ ምንጩ እንዳልታወቀ ንብረት ተቆጥሮ ይወረሳል የሚል ነው ዛሬ በዚህ ቪዲዮ ልሰራላችሁ የፈለኩት ይሄ አዋጅ ተፈጻሚ የሚሆንበትን ጊዜ በተመለከተ ነው ይሃዋጅ ወደ ኋላ አዋጁ ከሚወጣበት ጊዜ ጀምሮ ወደ ኋላ 10 አመት ጭምር የተፈጸሙ ተግባራትን ጭምር እንደሚጨምር በተለያዩ ሚኒስትሪ ሚዲያዎችና ማህበራዊ ድረገጾች ሰምተናል ይሄ ህግ ምን ያህል ተገቢና ትክክል ነው ፍትሃዊ ነው የሚል ጥያቄ ነው ዛሬ የምናነሳው በራሷ በኢትዮጵያ ህግ መሰረት በህገ መንግስቱ አንቀጽ 22 በወንጀል ህጋችን አንቀጽ 4 መሰረት ሌጋሊቲ ወይም ህጋዊነት የሚል ጽንሰ ሐሳብ አለ ይሄ ጽንሰ ሐሳብ ምንድነው አንድ ነገር በወቅቱ ስራውን በመታከናውንበት ጊዜ የተከለከለ ወይም ወንጀል ካልሆነ በስተቀር አያስጠይቅም ስለዚህ እንዲህ አይነቶቹ ነገሩ በሚከናወንበት ጊዜ ወንጀል ያልሆነው ያልነበረ ጥፋት ያልነበረን ተግባብ ወደ ኋላ ሄዶ ጥፋት የሚያደርጉ ወንጀሎች ኤክስ ፖስቶ ፋክቶ ይባላሉ ወይም ደግሞ ባህሪያቸውን መሰረት በማድረግ ሪትሮአክቲቭሊ አፕላይ የሚደረጉ ህጎች እንደሆኑ ይታወቃሉ እነዚህ ህጎች ቀደም በተጠቀስኩላችሁ የኢትዮጵያ ህጎች መሰረት የተከለከሉ ናቸው በህገ መንግስቱ አንቀጽ 22ን ጨምሮ እንግዲህ ጉዳዩ ፍትሐብሔር ነው የወንጀል ነው የሚል ክርክር ሊያስነሳ ይችላል ግን ንብረትን የሚወስድ ነገር የፍትሐብሔር ጉዳይ ነው ብቻ ሊባል አይችልም ስለዚህ የሪትሮአክቲቪቲ ጉዳይ ይመለከተዋል ማለት ነው ምክንያቱም ህገ መንግስቱ አንቀጽ 22 የሚያወራው ስለ ወንጀል ነው የሚል መከራከሪያ ሊነሳ ስለሚችል ስለዚህ አንደኛ ይሄ ህግ የህጋዊነትን መርህ አይጥስም ወይ ነው በእኔ እምነት ይጥሳል አይ የሪትሮአክቲቭ ማን ነው የህጋዊነትን መርህም ጥሰን ህግ ማውጣት የሚከለክለን ነገር የለም አንድ ነገር ነው ግን ህገ መንግስቱን ማሻሻል ተገቢ ይመስለኛል ይሄንን አይነት ህግ ለማውጣት የህጋዊነት መርህ ረጅም ዘመናትን የተሻገረ በብዙ ሀገሮች ዘንድ ተቀባይነት ያገኘ ብዙ ሀገሮች አንድን ህግ በመደጋገም ከተቀበሉት የከስተመር ኢንተርናሽናል ደረጃም የደረሰ መርህ ነው ብለን ልንናገር እንችላለን ስለዚህ ይሄንን መርህ ለምንድን ነው አንዲት ሀገር ምጥሰው የሚለው ጥያቄ መሰረታዊ ነው ሪትሮአክቲቭሊ አፕላይ ማድረግ የሚጠቅምበት የህዝብና የሀገርን ደህንነት የሚመለከቱ ጉዳዮች ላይ የግድ የሚባሉ በጣም ጥቂት ጠባብ አጋጣሚዎች ሊኖሩ ይችላሉ ይሄ ግን ያገርን ህልውና የተመለከተ ጠቅላላ ህዝቡን ጥቅም የተመለከተ በጣም ጠባብ የሆነ ጉዳይ ጠባብ ለሆነ ጊዜ ብቻ ጥቅም ላይ የሚውል ነው ይሄንን አዋጅ በረቂቅ ደረጃ እንደተመለከተ ነው ግን የትኛውን ወንጀል ለመከላከል ማለት ምክንያት እንደወጣ ግልጽ አይደለም እንግዲህ በኋላ አዋጁ በሚወጣበት ጊዜ ግልጽ ከሆነ አላቀ ግን አሁን ማናቸውንም ወንጀል ሰርተ ግብር አጭበርብረህ ሊሆን ይችላል ሀብቱን ያገኘው ግብር ደብቀ ግብር ከደበቅ ግብር መደበቅ ወንጀል ነው የሚል ህግ አለ በዛ ነው መጠየቅ ያለብህ ዶላር በህገ ወጥ መንገድ ማስገባት ወንጀል ነው ጥፋት ነው እንዲህ ማድረግ ወንጀል መሆኑን የሚደነግጉ አሉ በዛ የሚያስጠይቅ ህግ አለ ስለዚህ በማናቸው መንገድ ብቻ ንብረቱን እንዴት እንደመጣ ማስረዳት ካልቻልክ ንብረት ይወረሳል ነው እየተባለ ያለው ስለዚህ ለጥቂት አላማ ለጠቅላላው ህዝብ ጥቅም ለጥቂት ጊዜ ተብሎ የወጣ ህግ እንዳልሆነ ካቀራረጹ መረዳት ይቻላል ማለት ነው ረቂቁን ነው እንግዲህ ህግ ሲወጣ በኋላ ሊሻሻል ሊለወጥ ይችላል ይሆናል ስለዚህ ይሄ ነገር በህጋዊነት መርህን ይጥሳል ነው የመጀመሪያው ጉዳይ ያገር ውስጡንም ኢትዮጵያ ፈርማ የህግ አካል ያደረገቻቸው ኢንተርናሽናል ህጎችን በተመለከተ ሁለተኛ የህጋዊነት መርህ ነው ቀጥሎ የሚመጣው እሺ ይሄንን ህግ ንቀበለውና ተፈጻሚ እናድርገው ከተባለ እንግዲህ ከ5 ሚሊዮን ብር በላይ ያሉ ጉዳዮችን ብቻ በሚመለከት ተፈጻሚ እንደሚሆን ነው ረቂቁ የሚናገረው 5 ሚሊዮን ብር በታች ያረጉ ሰዎችና 5 ሚሊዮን ብር በላይ የሰሩ ሰዎች መሃል ላይ ያለው ልዩነት ምንድነው 4 ሚሊዮን 500 ሺህ በሰረቀውና 6 ሚሊዮን በሰረቀው ሰው ወይም ሰርቋል ተብሎ ወይም ሀብት አፍርቷል በተባለው ሰው መሃል ለምንድን ነው ልዩነት የሚደረገው Principle of equality and non-discrimination is the very principle of our constitution ወይም የህገ መንግስታችን መሰረታዊ የተሰራበት መርህ ነው ስለዚህ ይሄንን መርህ ይጥሳል ማለት ነው 5 ሚሊዮን ባላቸው ንብረት ባላቸውና በሌሎች በሌላቸው ስለዚህ በሀብታሞችና በድሆች መካከል ልዩነት ያደርጋል ማለት ነው። ሁለተኛ አዛው ላይ የህጋዊነት ማን ነው የኩልነት መርህ ላይ ከ5 ሚሊዮን ብር በላይ ንብረት ያፈሩ ኢትዮጵያውያኖችን እንቁጠር ብለን ብንነሳ በሚሊዮን ይቆጠራል። አንድ ተራ ቤት እንኳን ያለው ሰው በቃ 5 ሚሊዮን ብር እንዳለው መገመት እንችላለን አሁን ባለው የገበያ ዋጋ መሰረት። ስለዚህ የቱን ትቶ የቱን ነው የሚከሰው? አቃቢ ህግ ነው ክስ የሚመሰርተው፣ ፖሊስ ነው ምርመራ የሚጀምረው። ስለዚህ ከ5 ሚሊዮን ብር በላይ ንብረት ያፈሩ 5 ሚሊዮን ሰዎች ቢኖሩና እነዚህ ሰዎች መካከል ክስ ለማቅረብ የፈለገው ማን ነው? እንደዚህ ሳይ አይኑ ላይ ፍለፊት የገባለት ነው። ጥቆማ ከሆነ በቃ ግልጽ ነው 5 ሚሊዮን ብር ነው ያንዳንዱን ቤት ያለፍን ከሆነ ስለዚህ ያንዳንዱን ማጣራት አለበት። እንዴት አመጣህ ብሎ አየጠረጠረውን ብቻ ነው መጠየቅ የሚባለው። እንዴት ነው የሚጠረጥ? እሱን ጠርጥሮ እኔ ለምን አልጠረጠረኝ የሚል ጥያቄ ያመጣል። ወደሞ ከመነሻው ይሄንን ንብረት ያገኘው ይሄንን ሰርቶ ነው የሚል ቤዝ ያለው ጥቆማ መጥቶ ምርመራው ካልተጀመረ በስተቀር ማለት ነው። ግን በረቂቁ ላይ ያለው አንዱ በዚህ መንገድ ነው ምርመራ የሚጀመረው። ግን አቃቢ ህግ ከተጠረጠረ ጥቆማ ባይመጣበትም ምርመራ ሊጀመር ይችላል። ስለዚህ ይሄንን ሁሉ ህዝብ በኩልነት question አድርጎ እንዴት እንዳመጣው መርምሮ በአግባቡ ማስረዳት ያልቻለውን የሚጠይቅበት ያስረዳውን የሚለቅበት አቅም አለን ወይ ነው አሁን ባለን የህግ ስርዓት። በየቀኑ በርካታ ወንጀሎች ይፈጸማሉ፣ በየቀኑ በርካታ የህግ ጉዳዮች ያጋጥማናል። አሁን ደግሞ ይሄንን አዋጅ ብቻ ከ5 ሚሊዮን ብር በላይ ንብረት ያፈሩ በርካታ ሚሊዮኖችን ብቻ ስናሳደድ እንዋል ብንል በጣም በርካታ የሰው ኃይልና ኢነርጂና ሀብት ያስፈልገናል። ስለዚህ በኩልነት ልናስፈጽሙ የመቻል እድላችን በጣም ጠባብ ነው ወይም ዜሮ ነው። ስለዚህ የኩልነትን መርህ እንጥሳለን ማለት ነው። የሆነ ቦታ ላይ 10 ሚሊዮን ብር ያዘው ሰውና የሆነ ቦታ ላይ የሆነ ሚሊዮን ብር ያዘው ሰው መካከል ልዩነት እንፈጥራለን። አንዱን ጠርጥረን ምርመራ እናጣራበታለን፣ አንዱን መርምረን ምርመራ ላናጣራበት እንችላለን። ፈልገን ላይሆን ይችላል፣ ግን ከአቅም አኳያ ሁሉንም መርምረን መድረስ ስለማንችል ለዛም ነው አይደል ከ5 ሚሊዮን ብር በላይ አቅምን መሰረት ስላደረገ ነው ከ5 ሚሊዮን ብር በላይ ያላቸውን ሰዎች ላይ ብቻ አዋጁ እንዲመለከት የተደረገው። ግን ከ5 ሚሊዮን ብር በላይ ያለውን ሰው ቁጥርስ መሸከም የሚችል የፍትህ ስርዓት አለ ነው? ሌላው ኮራፕሽን እንዳለ ሙስና እዚህ ሀገር እንዳለ ሙስና የዚህ ሀገር መሰረታዊ ችግር እንደሆነ በተደጋጋሚ ጊዜ ሲገለጽ ነበር አይደል? እንደውም አንዳንዶች የፍትህ ስርዓት ሰዎች ሌቦች ተብሎ ሁሉ ተገልጸዋል አይደል? ናቸው አይደሉም ሌላ ምርመራ የሚጠይቅ ነገር ነው። በርካታ ሙስና እንደሚሰራ እኔም አውቃለሁ። እንደዛ ከሆነ እንደዚህ አይነት ኮራፕሽንን በአግባቡ ፋይት ሳናረግ በአግባቡ የፍትህ ስርዓቱን በራሱ ቆሞ ይጨረሰ ሳይሆን እንዲህ አይነት ህግ በመናወጣበት ጊዜ የሆነ ሰው እየመጣ እንዲህ አደርጋለሁ ከየት እንዳመጣው ማስረዳት ስለማትችል ንብረትን አስወርሳለሁ እያሉ የሚደራደሩ በኤክስና በዋይ መካከል ልዩነት የሚያደርጉ አንዱ እንዲያመልጥ አንዱ እንዳያመልጥ የሚያደርጉ ሙሰኞች አይፈለፈሉም ወይ? ልናሳካ ካሰብነው ዓላማ አኳያ ሌሎች ሙሰኛ ሰዎችን አንቀሰቀስም ወይ የሚል ጥያቄ የሚያስከትላል። ስለዚህ ልክ ነው ህግ አንድን ማህበረሰብ ለመቆጣጠር አንድን መረን የለቀቀን ነገር መስመር ለማስያዝ መሳሪያ ነው። ምንም ማከራካሪ ጉዳይ አይደለም። ግን ደግሞ በዚህ ልክ የምናደርገው ከሆነ ደግሞ ሌላ ያልታሰበ ውስብስብናው ጥንቅጥ ያስከትላል አይደል? ህልም ተፈርቶ ሳይተኛ ይታደር የሚባል አባባል አለ። ግን ስተኛ ህልሜ ቅዠታም በጣም በርካታ ጭንቀት ያለው ህልም ከሆነ ባልተኛ ይመረጣል አይደል? ስለዚህ ይሄን ህግ ስንተገብረው በርካታ ውስብስብና ውጥንቅጦችን የሚያስከትል ከሆነ ባንከተለው ይመረጣል። ቀደም ሲል እንዲህ አይነት ህግ ልምምዶች አሉን አይደለ? የመንግስት ሰራተኞችን በተመለከተ በወንጀል ህጋችን 419 መሰረት ምንጩ ያልታወቀ ሀብት ይዞ የተገኘ መንግስት ሰራተኛ በሙስና ወንጀል ይጠየቅ ነበር። ይሄንን ወንጀል በተመለከተ እነማን ተጠየቁ እነማን አልተጠየቁ እዛው ውስጥ ያለውን ብዙ ስብስቡ ጥንቅጥ ነገሮች እናቃለን አይደል? አሁን ደግሞ በህዝብ ደረጃ ሲሆን እናስበው ያለውን ጥንቅጥ። ከዛሬ 10 አመት በፊት ንብረት ባፈሩና የዛሬ 10 አመት ወደ ኋላ ሄዶ ንብረት ባፈሩ ሰዎች መካከል ለምን ልዩነት ማድረግ አስፈለገ? ይሄም ቀደም ያለውን የኢኳሊቲና የነን ዲስክሪሚኔሽን ወይም ሰዎችን ያለ ማግለል መርህን ይጥሳሉ ራሱን ህገ መንግስቱ ላይ የተቀመጠውን ድንጋጌ ማለት ነው በኢንተርናሽናል ደረጃ ይሄንን ህግ ያወጡ ብዙ ሀገሮች አሉ ራሱ አሜሪካን ጨምሮ ወደ ኋላ ሄዶም ግን በጣም ጠባብ በሆኑ በጣም መሰረታዊ በሆኑ በጣም ጠባብ ለሆነች ጊዜ ብቻ ያገር አንድነትን ደህንነትን ለማስጠበቅና የተቀላላውን ህዝብ ለመጠቀም ሲባል ለዛውም ኢፌክቲቭ ኢፊሺየንት የሆነ ሌጋል ሲስተም እና ቢሮክራሲ ባለበት ሀገር ስለዚህ ህግ በተወሰነ መልኩ በድጋሚ መታየት አለበት ብዬ አምናለሁ